فانا كلمات عندو قد يادرغو بيجي سامن تودن نانتي ميا درس ودكمو بس سامن تو يتكنا ونو يتلا يو أبي تكينة تباب الناي مزنا يا قد يوتش زقجتو عندو نو سلزي بس سامن تو اندي تلفة سامرا يتولد بوتو على تسي ما نانتن يتبقى كتشونو متجني يتلا يو قد يوتش انتان سالج كسو عارض اكيد كويت هادرغن نملا سالن بيجالا شو بث روك ويتان من يلا شوالن ملكام كزي سلام تملكاتوچ እንዴት ናችሁ በድጋሚ ባለፈው ሳምንት የተከናወኑ ዋና ዋና ጉዳዮችን እነግራችኋለሁ ቀዳሚ የማደርገው ክብር ለጥበብ ሽልማት ነው ለሶስተኛ ጊዜ በብሔራዊ ቲያትር በደማቁ ሁኔታ የተካሄደው በዚሁ ሳምንት ነው ጥበብ ላይ ያሉ በርካታ ሰዎች በስራዎቻቸው የተከበሩበት የተሸለሙበት እለትም ነበር በሙዚቃ በስነ ጽሁፍ በስዕል በቅርጻ ቅርጽ በፋሽን ዲዛይን በውዝዋዜ በእደ ጥበብ በፊልም በቲያትር በድርሰትና በኮሜዲያን ዘርፍ ለተመረጡ ባለሙያዎች ክብር ለ شلمات እንዲሁ ሸልሟል አክብሯቸዋል ከክልሎች የተወከሉ 15 የተለያዩ ጥበባት ባለሙያዎችና ማህበራት ተመርጠው የውቅናና ሽልማት እንዲሁ ተሰጥቷቸዋል የውቅናና ሽልማት መድረኩ በባህልና ስፖርት ሚኒስቴር አዘጋጅነት ከ2014 ዓ.ም ተመረጥ ጀምሮ እየተካሄደም ይገኛል እዚህ መድረክ ላይ የተሸለሟቹ ባለሙያዎች እንኳን ደስ አላችሁ የሀገር መሰረቶች ልጆች ናቸው ታዳጊዎች ላይ ልጆች ላይ መስራት በርካታ ጠቀሜታዎች እንዳሉት ሁላችንም የምናውቀው ነገር ነው በተለይ ደግሞ ከጦርነት ከአንዳንድ ሀገራዊ ችግሮች ጋር ተያይዞ ልጆች ላይ የሚከሰቱ ችግሮች ወይም ደግሞ ቻይልድ ትራውማዎች ተብለው ይጠራሉ እነዚህ የሚያስከትሉት የስነ ልቦና ቀውስና ጫና ቀላል የሚባል አይደለም ከዚህ ጋር ተያይዞ ብሩህ መጻዊ ጊዜ የህፃናት የስዕል አውደ ርዕይ በዚህ ሳምንት ተካሂዶ ነበር ከቀውስ ጋር ተያይዞ የልጆችን ስነ ልቦና ለማከም ብራይተር ፊውቸር ወይም ደግሞ ብሩህ መጻዊ ጊዜ የሚል የስል አውደርየ ነው የተዘጋጀው በዚሁ ፕሮጀክት ከጥቅምት 2015 እስከ ሐምሌ 2015 ከሶስት ክልሎች የተመረጡና ከ11000 በላይ ልጆች የተሳተፉበት የስል አውደርየ ነው የተካሄደው ህፃናት ከግጭት በኋላ አምሯቸው ጤናማ እንዲሆን የነበረውን ክስተት እንዲረሱትና በመልካም እንዲተረጉሙት አምሯቸው የተሻለ እንዲሆን ለማድረግና ለማሳደግ ታስቦ የተዘጋጀ የስል አውደርየ ነው በዚህ የስል አውደርየ ላይ ባልደረባችን አለኝ ታለገሰ ተገኝታ ነበር እሱን ተከታትለን ተመለሰ እንገናኛለን ቴራፒ እንግዲህ በተለያየ አይነት መልኩ ይገለጥም ይችላል ከነዛ ውስጥም እንግዲህ ዛሬ እንዳየናቸው በስዕል ሊሆን ይችላል በሙዚቃ ሊሆን ይችላል በድራማ መልክ ሊሆን ይችላል በተለያየ አይነት ግን ኤክስፕረስ በሚደረጉ አንድ ሰው ራሱ ውስጡ ያለውን ነገር ሊገልጽበት በሚችልበት ሁኔታ የታመቁ ስሜቶችን ወይም ፊሊንጎችን እንዲገልጽ ሊያደርግ የሚችልበት ነው ብዙውን ጊዜ ለህፃናት እንጠቀመዋለን ልጆች ኢማጂኔሽናቸውን ኢሞሽናቸውን ፊሊንጋቸውን በድሮዊንግ መግለጽ ይችላሉ ማንኛውም ሰው አደልትም ቢሆን አደልቶች ለምሳሌ ካለሪንግ የሚባል አለ እና ዝም ብሎ ካለሪ የቀባ አምሮ ውስጥ ያለውን ስሜት ሪሊዝ ማድረግ ይችላል እና ልክ እንደዚሁ ተማሪዎቹ ያላቸውን ስሜት በድሮዊንግ መልክ እንዲያቀርቡ አደረገ ያ ስሜታቸው ግን በአብዛኛው ያለፈውን የሚያስታውስ ስለነበረ የአርት መምህራንን አሰልጥነን የለም ይሄ ሰቆቃው አለፈ መጥፎ ጊዜው አልፏል አሁን ወደፊት የተሻለ ኑሮ ነው የተሻለ ተስፋ ነው ያለውና ያንን እንዲያስቡ አድርጓቸው ያንን አስበው ያንን ሐሳባቸውን ድሪማቸውን በድሮዊንግ መልክ እንዲያቀርቡት እንዲያደርጉ እርዷቸው ብለን አሰልጥነን ተማሪዎቹ ያንን ኦሪየንት አገኙ ሪቱ ኤዱኬሽን ሪካቨሪ አክቲቪቲ ከሚሰራቸው ብዙ አክቲቪቲዎች ከኮንፍሊክቱ በኋላ ከጦርነቱ በኋላ ልጆች ወደ ትምህርት ቤት ገብተው ስሜታቸውን ማለት የነበረበትን ነገር ትተው ወደፊት የሚያስቡት ፊውቸሩን ምን እንደሆነ ተስፋ የሚገልጹበት ነው ይሄ ደግሞ ልጆች ላይ ደስታ አይተናል በቦታውም ስለነበርን ከዛ ነገር ወጥተው ስለዚህ ልጆች ስሜታቸውን በጣም በጥሩ ሁኔታ የተገለጹበት ስለሆነ ደስ የሚል ጊዜን አሳልፈዋል
የፍራቻ ስሜት የሚሰማኝ ጥይት ሲተኮስና ሲገዳደሉ ነበር ፍራቻ የሚሰማኝ። አሁን ግን ደህና ደረጃ ስለደረስኩ ነው። ህፃናት እንደኛ ብዙ ቃላቶችን መርጠው ለሰው ማስረዳት አይችሉም። ውስጣቸው የተሰማቸውንም ስሜት ላያውቁት ይችላሉ። ግን በሙዚቃ፣ በስዕል፣ በድራማ፣ በመሳሰሉት እንዲሁም በፎቶግራፊ ውስጣቸው ያለውን ስሜት አንደኛ እኛ እንድንረዳ ይረዳናል። ሁለተኛ ደግሞ እነሱ ውስጣቸው ያለውን ነገር ያንን የታመቀ ነገር የተጎዱበት ሊሆን ይችላል፣ ያዘኑበት ሊሆን ይችላል፣ የተደሰቱበት ሊሆን ይችላል፣ ያንን እንዲያወጡ ወይም ኤክስፕረስ እንዲያደርጉ ይረዳቸዋል ማለት ነው። የአንድ ልጅ ምሳሌ ነው ያቀረብነው። በመጀመሪያ ደረጃ ባየው ሁኔታ ተደናግጦ ትምህርትን እንደ መጥላት የደረሰ ነበረ። ነገር ግን የአርት መምህራን የለም ዛሬ ነው እንጂ ችግሩ ነገማ የተሻለ ጊዜ ነው የሚለውን ሐሳብ አምጥቶ ሲነግሩት ያንን ስዕል እየሳለ እንዲያውም ከሰፈሬ ወጥቼ አገሬን እያንዳንዱን አካባቢ መጎብኘት ነው የምፈልገው የሚል ሐሳብ ነበር እየጫራ ያለው። አይታችሁ እንደሆነ ለመጨረሻው አካባቢ እና የአርት ቴራፒው በጣም ትልቅ ኢንፍሉዌንስ ነው ያለው። ስነ ልቦና ላይ ብዙ ትኩረት የሚሰጥበት ጉዳይ አይደለም፣ በተለየ ደግሞ አርት ቴራፒ ላይ ማለት ነው። እና ዲስፕሌስድ የሆኑ ከአንድ ቦታ ወደ ሌላ ቦታ ተሰደው የመጡ የጾታዊ ጥቃት ሊሆን ይችላል፣ ጦርነትን ያዩ፣ ቤተሰቦቻቸው ሲሞቱ ያዩ፣ ሰዎች ሲጎዱ ያዩ እና የስነ ልቦና ቁስለት ወይም ትራውማ ያጋጠማቸው ልጆች ላይም እንዲሁም አዋቂዎች ላይ ለመስራት አርት ቴራፒ በጣም አስፈላጊ ነገር ነው እና ከሪቱ ደግሞ ፕሮጀክት እንደምንረዳው አርት ቴራፒን፣ ሳይኮሎጂካል ፈርስት ኤድን እንዲሁም ደግሞ ሳይኮሶሻል ሰፖርትን አቀናብሮ የሰጠ በጣም ውጤታማ የነበረ ፕሮጀክት መሆኑን አይቻለሁኝ። ወል እንግዲህ ይሄ ጅማሮ ነው። እኛ 156 ትምህርት ቤቶች ማለት ካሉት ከስንት ሚሊየን ትምህርት ቤቶች ውስጥ ምንም ኤመንት ነው። ስለዚህ ይሄ ምንድን ነው? በሪጅኖቹ አሁን ሙከራ ሰጥተናቸዋል። በሪጅን ደረጃ ሁሎቹንም ትምህርት ቤት እንደ ካልቸር ይስፋፋ። ዲስፕሌስድ የሆኑ ሰዎች ላይ የሚሰሩ ፕሮጀክቶች እነዚህን ነገሮች አቀናብረው ቢሰሩ ለአንድ ሰው ምግብን፣ ውሃን የመሳሰሉትን ከመስጠት በተጨማሪ ውስጡ ያለውን ስነ ልቦና በመለወጥ ያ ሰው የተሻለ ተስፋ እንዲያይና ካለበት ችግር ውስጥ መውጣት እንዲችል ይረዳል። ተመልሰናል ተመልካቾቻችን፣ ሌሎች ጉዳዮችንም እናነሳለን። በዚህ ሳምንት ከተከናወኑ ጉዳዮች መካከል ሌላኛው ደግሞ 15ኛው ከተማ አቀፍ ፌስቲቫል እንዲሁ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ተከናውኖ ነበረ። የዚህ በዓል መሪ ቃል ደግሞ ባህሎቻችንን ማወቅ ስብራታችንን ለመጠገን በሚል መሪ ቃል ነው የተከበረው። የብሔር ብሔረሰቦችና ሕዝቦች የባህል መንደር ምስረታን ጨምሮ የአኗኗር ዘይቤ፣ ሃይማኖታዊ ስርዓቶች፣ የባህል ምግቦችና መጠጦች አዘገጃጀትን ጨምሮ በርካታ ክንዋኔዎች በዚህ በ15ኛው ከተማ አቀፍ የባህል ፌስቲቫል ላይ ተካሂዷል፣ ተከናውኖ ነበረ። ፌስቲቫሉ ከጥር 24 እስከ 26 ድረስ በጊዮን ሆቴል በደማቅ ሁኔታ ተከብሮ አልፏል።
የአገው ፈረሰኞች ማህበር በየአመቱ ጥር 23 ከሌሎች አባቶቻችን አርበኞች ጋራ በመሆን ያገው በሄረሰብ የጣሊያን ጦር ላይ የተቀናጀውን ድል በየአመቱ ጥር 23 ያከብራል ይዘክራል። ከአመት አመት በዓሉ እጅግ በጣም በደመቀ ሁኔታ ደስ በሚል ሁኔታ እየተከበረ ነው የሚገኘው። ከዚህ ቀደም በተለያዩ ጊዜ በዓሉ ሲከበር የተለያዩ የሀገር ውስጥና የውጭ ጎብኚዎች ወደ ቦታው በመሄድ የበዓሉ ተካፋይ እንደሆኑም የሚታወስ ነው። ዘንድሮም ሲከበር በደማቅ ሁኔታ ተከናውኗል። በዓሉ የሰላም አርበኝነት ለወንድማማችነት በሚል መሪ ሐሳብ ነው በተለያዩ ዝግጅቶች የተከበረው። የብሔረሰብ አስተዳደሩ ላይ የሚገኙ ነዋሪዎች ልዩ ልዩ የፈረስ ትርኢቶችን ግልቢያ ውድድር እንዲሁ አካሂደዋል። በርከት ያሉ ትርኢቶች በዓሉን አድምቀውታል። የባህል ቡድን አባላት ደግሞ የተለያዩ ባህላዊ ጭፈራዎችን ለታዳሚያን አቅርበዋል። የአገው ፈረሰኞች በዓል ዘንድሮ ለ84ኛ ጊዜ ባሳለፍነው ሳምንት በእንጅባራ ተከብሯል። ቼሲንግ ድሪም ወይም ደግሞ ህልምን ማሳደድ የተሰኘ የስዕል አውደ ርዕይ ደግሞ ባሳለፍነው ሳምንት በአሊያንስ ኢትዮ ፍራንሲስ ክፍት ሆኗል። ለተመልካቾች ስዕልን ለሚወዱ ክፍት ሆኗል። ቼሲንግ ድሪም ወይም ደግሞ ህልምን ማሳደድ የስዕል አውደ ርዕይ እስከ የካቲት 21 ድረስ እንደሚቆይም እንዲሁ ተነግሯል። ስለዚህ ስዕል የምትወዱ ሰዎች ሄዳችሁ ማየት ትችላላችሁ። በሰዓሊ ፍቅሩ ገብረ ማርያም የተዘጋጀ አውደ ርዕይ ነው። ሰዓሊው 36 የቅርብ ጊዜ የአብስትራክት ስዕሎችን ያካተተበት አውደ ርዕዩም ጭምር ነው። ሰዓሊ ፍቅሩ በስዕል ሙያው ለበርካታ ዓመታት በመላው ዓለም የተዘዋወረ የስዕል ስራዎቹን ሲያሳይ ነበረ። ከ35 በላይ የሶሎ ወይም ደግሞ የግል የስዕል ኤግዚቢሽን አቅርቦትን በተለያዩ ሀገራት ላይ ከዚህ ቀደም አከናውኗል። ያለፉትን 10 ዓመታት ደግሞ የስዕል ጥበቡን አጉልቶ ለማውጣት የተለያዩ ስራዎችን ሲሰራ በፓሪስ ቆይታ አድርጎ ነበር። አሁን ደግሞ ወደ ሀገሩ ተመልሶ በአሊያንስ ኢትዮ ፍራንሲስ ቼሲንግ ድሪም ወይም ህልምን ማሳደድ የተሰኘ የስዕል አውደ ርዕዩን ክፍት አድርጎ ስዕልን ለምትወዱ ሁሉ የካቲት 21 ድረስ መታችሁ ጎብኝልኝ ብሏል። ማየት ትችላላችሁ።